ለኔ ቅርታ ሳይሆን ሞት ነው የሚገባኝና ማለፈው ዘመኔ ብዙ አጥፍቻለሁ ባለማስተዋሌ ተጎድቻለሁ ፍቅርን የተሞላ እናቴ አባቴ ቤትን ሽጠ በክራይ ውስጥ እንድትኖር ስላራኩ ይቅርታ ባይገባኝ እንኳን ይቅር እንድትለኝ ማጸናለሁ። አባቴ እናቴ ወንድሞች ይቅርታ አድርጉልኝ እላለሁ። ማንስ አዲስ ከተማ አባላለሁ። ከየት ከተማ መጣ? ተወልጄ ያደኩት ምራብ ሸዋ ናት። ምራብ ሸዋ? አዎ። ለምን መጣው ደፊ ለፊት? እኔ መጣሁት አባቴንና እናቴ ወንድሞቼን ይቅርታ ለመጠየቅ ነው መጣሁት ወደ። ምን አረካው አባቴ? አባቴ 10ኛ ክፍል እየተማርኩ ያለ ነጥብ አልመጣ ስለአለ እቁብ ነበር የምሰበስበውና ፋዘር የሱን ብር ይዤ ጠፋ ወደ አረር። አባቴ በቃ የሰው ብር ስለሆነ ምንም ማረክ ስላልቻለ ቤቱን አስይዞ ብር ተበድሮ የሰውን ብር ከፍሎ ነበርና ሂዳው እየጨመረ እየመጣ ያለ ፋዘር በቃ ማማክሮ ሰው የለ ከማዘር ብቻ ጋር ነው የሚጨናነቀው። በቃ ማረጎ ነገር ሳጣ ፋዘር ቤቱን አፍቱን ሁሉም ነገር ይሎ ጠፋ። ስራ እዳው ምክንያት ማለት ነው። እዳው እየጨመረ ወደ 3 ሚሊዮን ምናምን ገባ። ፋዘር ቤቱን ትሎ ጠፋ። በተለይ ፋዘር ያዛ ያለው ራሱ ሱቅ ጊዜ ሱቅ ከፍቶልኝ ነበር። ስንት ጊዜ? ሶስት ጊዜ ከፍቶልኝ ከነ እቃው ነው ሸጥኩት። ሶስቱም ጊዜ ሞባይል ቤት ማለት ነው። እና ዛራር ያለው የኔ ወዴት ጠፋ አባቴ? ወደ አዲስ አበባ ጠፋና ባንክ በብር ቤቱን ባንክ አዝዞ ስለተበደረ ይታሰራለሁ ብሎ ፈርቶ ወደ አዲስ አበባ ጠፋ። ከሁለት አመት በኋላ ቆይቶ ለማዘር ስልክ ደወለና ማዘርን ጠራት። ማዘር ደግሞ እሱን ጨቅጭቀው ምናምን ነገር በቃ ልጄ ካልመጣ እኔም አንተ ጋር ኖር ምናምን አለችው። እሷ ወደ ቦሌ አራብሳ ነው የምኖረው አዲስ አበባ። እዛ ሄድኩኝ አሉሚኒየም ስራ አስቀጠረ ምናምን። እዛ ደሞዝተኛው እኔ ራሱ በቃ ደሞዝ በቦሌ ከገባ በሶስተኛ ወይ በአራተኛው ቀን ብሩ ኪሴ ውስጥ የለም። እዛ ላይ ግን ምሳ ከቤት ነው ቋጥሮ የምሰጡኝና አሁን ራሱ ባለፈው በሶስት ነው ደሞዝ የገባውና አርብ ዕለት ስቀሙ የዛ ስራ ቦታ በጣም ጫተ። ወደ 9 አመት ምናምን ቅም ያለውና ቅሜ አረቄ ጠጥቼ ምናምን ፋብ በቃ በአራት ሰዓት ምናምን ገባው። ከዛ ለካ ፋዘ ምን ብዬ እሺ ቆይ አንተ የቁቡን ብሩ ምን አረከበት? የት እንደገባ ሳይታወቅ ነው ብሩ አረር ላይ ያረቀውና ስለ በቃ እያለክ እኮ ፍሎር በቃ ተከታይ ብዙ ነውና ስታጣ ግን በቃ ቤተሰብ ብቻ ነው መከራ ተጋፋጭና አሁን ይቅርታ ጠይቅ። እናቴ አባቴ ቤትን ሽጠ በክራይ ውስጥ እንድትኖር ስላራኩ ይቅርታ ባይገባኝ እንኳን ይቅር እንድትለኝ ማጸናለሁ። አባቴ እናቴ ወንድሞች ይቅርታ አድርጉልኝ እላለሁ። ማለፈው ዘመኔ ብዙ አጥፍቻለሁ። የሆነ የበዚህ ላይ በጣም ወዳለሁ። እሺ አጨብጭቡለት። መጨረሻ ላይ አባት እንዴት ቤቱን ከፈለ? ቤቱ ተሸጠ፣ የሰው ብር ተከፈለ። በቃ ፋዘርም ወደዛ አልተመለሰም፣ እኛም ወደዛ አልተመለስንም። በደው ምክንያት ቤቱ ተሸጠ። ወፍጮ አንድ የበርበሬ ወፍጮና የእህል ወፍጮ ነበር፣ እሱም ተሸጠ።
سوق نبرن يعني سوق نبرة سوم تشت كلهم تشتوا بقى بعدون بعدو كرنا كرتا بقى جبانيهم خان كرتا لأن كرتا سو موتنا مجبانينا أباتي أربلت مالتنا سانيو دموزينا وتشي وده شو لا متشي ستة تادر ينامن أموس جبون أربع دمولا سراو تشي إذا سرابو تايا كامكو ألومنيوم سرانو مسراونا سون سری چه بنام سفر گه بیچاره که ات چه زاله دمو بیرا فرشه بات بنام نگر گباوی سیگاوا فازر کچ بلوا لکه ازی گر جی یانته چرچی متو نو تمن لسو فازر سوک تنشه سوک کفت لنا کزا ورکتون ریسی تون آتو تو وره وره بی کزا من دنو نام بیسا و مرسی فیجی نام نلال کزا አሁን ራሱ ደሞዝተኛ ሆኜ ቤተሰብ ማገልገል የምችልበት ቦታ ላይ ሆኜ እድሜ ላይ ሆኜ አሁን እንደዚህ ስታዩኝ ህፃን እመስላችኋለሁ። ሁሉም ሰው እንደዚህ ሳይ አንተ እኮ ህፃን ነህ ምናምን ነገር ይለኝ። እኔ 26 ዓመቴ ነው። 2007 ላይ ነው 10ኛ ክፍል ወሰድኩት። እና ቆይ ነው የምጠይቅህ ትምህርት ሳስተምር የትኛው ትምህርት ነካ? የዛሬው ትምህርት በጣም ነክቶኛልና እናንተ ባሰጡት ፍቅር እንኳን ባይሆን እናት ባታምር እንኳን አሳምራት ባምሩ እንኳን አሳምራቸው አልከው በጣም ውስጤ ነክቷልና ከዚህ በኋላ ለራሴ ሳይሆን ለነሱ መኖር ነው የምፈልገውና የራሴን ሁላ በቃ ትቼ ለነሱ መኖር ነው የምፈልገው። አባቴ ወዳለሁ እናቴም ወደሻለሁ ላለሁ ወዳለሁ አንተ ራስህ Adara, Adara.